ገብቶሻል? የገንፎ ሆር ነው የገንፎ። አረ ገንፎ ለዛ ነው ያዘጋጃል። የገንፎ ሆር ገብስ፣ ስንዴ አንድ ነው አጃም ጨምራል። እንደገና ማሽላ፣ ደንጋዳ ይላምዲል ወያ እንግት ከተረል ተሳረፈ ሁሉንም ዲበላኝ ነው ነው ልጅ ነው እህል ሞልቷል። አልመሸጠዋልኩ በርበሬ አጣ በርበሬ ባል ጨምራል። አንተ ባል ጨ ልጭን ጓራም አንተ ባል ጨ ልበላ እንዴ ሰርበ ረቂያ ኑሬ ነው አዲስ ኢኮኖሚ ያስበላል። አንተ ቀልድ አይደለም። አሁን የሚያዘጋጅልንም አናገኝም የሚያስፈጭልንም አናገኝም። ቀረብ ካለ እኔ በርበሬ አልነካም። አሁን ግን ስራ ስለፈቱ መንካት እንጂ መብላት እንጂ መንካት አትወጂ። እኔ ማለት በርበሬ ያመኛል። በርበሬ ያመኝ ሽው ያስበላል። በርበሬ ታመመም ብለን እናስፈጫለን። ሽው ይለኛል ሽው በይት እምንበላው ይሄንኑ ማውለጃ ያለ ማውለጃ ሲሆን ደግሞ እንት ምንድነው ስሙ ሐቂቃ ምንድነው ይሄንኑ ነው እንግዲህ የምን ሐቂቃ ዛሬ ተበን ምን ሐቅ አለ ቆም ነገር እየነገርኩ እንግዲህ አታናዴ። ከዛ ሐቂቃ ሐቂቃ ያማውልኝ ስሙ ያማርም እሺ አሁን ወልዶ አይ ዘለሰን ድሮታ ይከበር። እሺ ስማኝ አሁን ቢያንስ ቢያንስ እንደው 10 ሺህ ይበቃ። 10 ሺህ 10 ሺህ ብር ተጣበት ችግር እና በር እንግዲህ ዛሬ ጁማአ ነገ ቅዳሜ ስለዚህ ምን እንነጋገር? ቅዳሜም ነገር ተነስቶ ነገር አይደለም ይሄ ምክክር ነው። እንግዲህ ጁማአ ስማኝ ስማኝ ቅዳሜ ሲብር ይሻለኛል። ያባህ ያለው 10 ሺህ ብር 10 ሺህ ብር እሱን ተበቀ ለነገ። አዎ በሩ ጋ እ የምን በር 30 ሺህ ብር። አዎ እንጨቱ ይሄ ምን ብረቱ ጋ አሽ 30 40 ሺህ ብር ነገ። አዎ 40 ታዲያም ትንሽ ለለከ 40 ሺህ ኩላሊት ትንሽ ሸደሪ ወራከ ማን ይገዛል ወክለ ኩላሊት እንጨቱ ይለው ይገዛል ስማማለሁ ወግድ ኩላሊ ደስተ ተጠቀም ከምንት ሰው ይሞቱ ስቢቀበልም ይችላል። ዝሮ ዝሮ ማለት ነው አንተ ወዲ ቆም ነገር እየነገርኩ ታሳስቀይሰኛል። ወሬው ቆም ነገር አዘልኝ ግን አቆ ቆም ነገር እኮ ነው የማወራ እና በርበሬ እኛ አሁን እኔ ይሄን በርበሬ ይሄን በርበሬ አሰር ያታንስ ሰማኝ በርበሬ ክንክን ነው በርበሬ በርበሬ ስንትን ምናምን ጤፍ ምናምን ይሄን ማይፈጠር ወጥ ይለብጭ ያው ነገር አሁን ግንቦት ነው አይደል? ስራ ወራታ ሰኔ ብቻ ነው የቀረኝ ነው ማውያው ለጄ ነው እህል ሞልቷል። አልመሸጠዋልኩ በርበሬ አጣ በርበሬ ባል ጨምራለሁ። አንተ ባል ልጨ ልጭን ጓራም ብቻ አንተ ጓራ አንተ ባል ልጨ ልበላ እንዴ ሰርበ ረቂያ ኑሬ ነው አዲስ ኢኮኖሚ ያስበላል። አይ ያለም አሁን የሚያዘጋጅልንም አናገኝም የሚያስፈጭልንም አናገኝም። ቀረብ ካለ እኔ በርበሬ አልነካም። አሁን ግን ስራ ስለፈቱ መንካት እንጂ መብላት እንጂ መንካት አትወጂ። እኔ ማለት በርበሬ ያመኛል
በርበሬ ያም ሽው ያስበ በርበሬ ታመመም ብለና ሰጫለ ሽው ለኛል ሽው በይ ታገሬ ሽው በይ በፊቴ ምን ብሎ ይለያል? ይሄ ላይ ነበር ሙሉ ከገባ ጓያ አይቀርም። ጓያ ምን ብለህ አንተ ተሰብሩ ነው ምንድን ነው የሚሰብርሽ? ጓያ ድንጋዛ ታለበት ጭራሽ አይሰብርሽም። ድንጋዛን ጨመርበታል። ድንጋዛ ቁጥሩ ነው ወገብ ይቀጥላል ይባላል። እኔ ደግሞ አረብ ሀገር ስንገላታ ኖር ያለው ወገብ ተሰባብሯል። ይቀጣል አይቀጣል። እሺ ምን እንጠይቃቸው? የህላይናት በሙሉ እኮ ነው ያለው። እነሱ ይመልሱ። እነዚህ ይመልሱ። ምንድን ሰው ነው እንደሰራሽ አንቺ? ስንፈልግ እንገለጥልሻለን። አሁን ዝሮ አሁን እኔ ጨርሻለሁ። እኔ አሁን ወደ ከተማ ለምን ቤት አሚናቲም የባለ ምርቃን ዋ ተረገመሽ። ምላሱ ጥቁር ነው። ይሄ አክሰራ እንደወድ የሚባለው ደግሞ ወደዛ ይጥፋ። ይሄ አክሰራ እንደወድ የምትነሱ ደግሞ ወደዛ ይጥፋ። እመሙም አይምጣህ። እመም የለም እና አማሬ ይፈቀድልኝ ነው ማለት ገበያ ልግና አክሰራ እንደወድ ተነስተው ነው ተሰላውን ስለት አማለች ነው መጣላ ህርቤ ይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ